بزي فيديو دمو من نمارو انديت اسريوش وچن اندمنا ودادر نو ويم دمو how to compare decimals نو يمن نمارو هون ننجي هولت قدروش بمن ملكت باتكزي اسريوش قدروش ناتشو هولتوم ويم دمو decimals من اللاتشو ناتشو مكنياتوم بنات ابن دزي سيصاف اسريوش نو ويم دمو decimal نو تبلن كزي فيت تمرنال እንግዲህ ነኝን አስተያዮሾች እንዴት እናወዳደራቸዋለን ወይም ኮምፔር እናደርጋቸዋለን ነው እንግዲህ ምን እናደርገው ነገር ምንድነው ሁሌም ከግራ ወደ ቀኝ ነው ምን እናወዳደረው ኮምፔር ምን እናደርገው ስለዚህ በግራ በኩል ካለው ቁጥር እናነሳለን ማለት ነው ይሄ ማለት አሁን ለምሳሌ እዚህ ጋር የምትመለከቱት 5 አለ እዚህ ጋር ደግሞ 4 አለ 5 ከ4 ይበልጣል ስለዚህ ፈርዘር ሳንሄድ ወይም ሌሎችን ቁጥሮች ፈርዘር ሳንመለከት ወዲያውኑ 5.32 ከ4.32 ይበልጣል ብለን በዚህ መልኩ መጻፍ እንችላለን ማለት ነው ይሄንን ያደረግነው እንግዲህ 5 ከ4 ስለሚበልጥ ነው ሌሎችን ቁጥሮች ወደ ማወዳደር አልገባንም ምክንያቱም ገና ስንጀምር ቀድም እንዳልኳችሁ ከግራ ወደ ቀኝ ስለሆነ ከግራው ቁጥር ከመጀመሪያው ስንጀምር ይሄኛው በልጦ ስላገኘ ነው ፈርዘር ሳንሄድ ይሄኛው ይበልጣል ብለን ኮንክሉድ እናደርጋለን ማለት ነው እስኪ ደሞ አሁን ይሄኛውን አስርዮሽ ቁጥሮች እናወዳደር 2.31 እና 2.18 እናወዳደር አሁን እዚህ ጋር እንደምትመለከቱት ቀድም እንዳልኩት ከግራው ወደ ቀኝ ነው የግራውን ስንመለከት ሁለቱም አንድ አይነት ነው የመጀመሪያው ቁጥር ከነጥቡ በስተግራ ያለው ማለት ነው ሁለቱም አንድ አይነት ነው ስለዚህ እንደዚህ በሚሆንበት ጊዜ ከነጥቡ በስተቀኝ ያሉትን ቁጥሮች በየር ቀደም ተከተላቸው እና ወዳደራለን ይሄ ማለት አሁን ለምሳሌ ከነጥቡ በስተቀኝ ያለው የመጀመሪያው ቁጥር በዚህ 10 ዮሽ ቁጥር ላይ 3 ነው ከዚህ ጋር ደግሞ 1 ነው ያለው ስለዚህ የ10 ቤቱ ማለት ነው ሁለቱን እና ወዳደራለን የዚህኛው 10 ዮሽ 10 ቤት 3 ነው ይሄኛው ደግሞ 10 ቤቱ 1 ነው ስለዚህ 3 ከ1 ይበልጣል እንደዛም ይሆን ከሆነ ወዲያውኑ ምን እንላለን 2.31 ከ 2.18 ይበልጣል እንላለን ከግራ ወደ ቀኝ ነው ያወዳደርን ምን ሄደው አሁን ደግሞ ሌላ ሶስተኛ ሲናሪዮ ወይም ደግሞ ምሳሌ ደግሞ ልስጣችሁ እነኚህን ሁለት 10 ዮሽ ቁጥሮች ተመልከቱ ደግሞ አሁን 3.88 እና 3.81 አሁን ስንመለከት እዚህ ጋር 3 3 አንድ አይነት ነው ከነጥቡ በስተቀኝ መተን የመጀመሪያው ቁጥር ስንመለከት እዚህም 8 ነው እዚህም 8 ነው የ10 ቤቱ ከዛ በኋላ የ10 ቤቱ የመጀመሪያው ኢንቲጀር ተመሳሳይ ነው ከዛ በኋላ የ10 ቤቱ ተመሳሳይ ነው ስለዚህ አሁንም መልሰን እንደገና ወዴት እንሄዳለን እንደዚህ በሚሆንበት ጊዜ ወደ 100 ቤቱ እንሄዳለን እዚህ ጋር 8 ነው የ100 ቤቱ እዚህ ጋር ደግሞ 1 ነው የ100 ቤቱ ስለዚህ ሁለቱ አንድ አይነት ናቸው ነገር ግን የ100 ቤታቸውን ስንመለከት ይሄኛው በልጦ ስላገኘ ነው ምን እንላለን 3.88 is greater than 3.81 ወይም ደግሞ 3.81 ብለን እንላለን ስለዚህ በአጠቃላይ ምንድነው እናረጋው አስርዮሾችን ስናወዳደር ልታስተውሉ የሚገባው ነገር በአንኝነት መጀመሪያ ኢንቲጀሩን እንመለከታለን ወይም ደግሞ ድፍን ቁጥሩን ወይም ደግሞ ከነጥቡ በስተግራ ያለውን እንመለከታለን እሱ አንድ አይነት ሆኖ ካገኘነው እንደገና ከነጥቡ ተሻግረን በስተቀኝ ያሉትን መመልከት እንጀምራለን ከዛ ይያልን በቀደም ተከተል ያ 10 ቤቱን በ10 ቤት የ100 ቤቱን በ100 ቤት የ1000 ቤቱን በ1000 ቤት ያደረግን ያወዳደርን ከግራ ወደ ቀኝ ነው ማለት ነው ይሄ ይበልጣል ይሄ አንሳል የምንለው በ10 ዮሽ ወቅት ማለት ነው እስቲ ደሞ አብረን አሁን ጥያቄዎችን እንስራ እንግዲህ ጥያቄው ይላል የሚከተሉትን 10 ዮሾች አወዳድሩ ይላል ወይም compare the following decimals የመጀመሪያው 5.35 እና 4.88 ነው አሁን ይህን ስናወዳደር እዚህ ጋር እንደምትመለከቱት 5 ከ4 ይበልጣል ስለዚህ ሌሎችን ቁጥሮች ሳንመለከት ገና ምን ብለን ኮንክሉድ ማድረግ እንችላለን 5.35 is greater than 4.88 ብለን ኮንክሉድ እናደርጋለን ወዲያው ከዛ ሁለተኛው ደግሞ ወይም ቢ ምርጫ ምን ይለናል 1.18 and 1.08 ይላል እዚህ ጋር ስንመለከት ኢንቲጀሩ እዚህ ጋር 1 ነው እዚህ ጋር 1 ነው ከነጥብ በኋላ ያለውን ስንመለከት ግን ያስርዮሽ ኢማሚን ያስር ቤቱ እዚህ ጋር 1 ነው እዚህ ጋር ግን 0 ነው 1 ከ0 ስለሚበልጥ እዚህ ጋር
من إن العلن مالتنا 1.18 is greater than 1.08 بلان نملس علن مالتنا. كذا سوستين يوم رجع دمو من دنو يسي 7.235 and 7.233 يلال. أهوني هنا سنة ودادر زيكا 7 زيكا 7 عندينتناو ياسر بيتون سنة ودادر إيه هولتناو إيه هولتناو أهونم عندينتناو يمتو بيتون سنة ودادر إيهيم سوستناو إيهيم سوستناو عندينتناو يشي بيتون سنة ودادر جنزيكا إيهي عمستيلال إيهي سوستيلال عمست كسوست سلامي بلد من بلان كونكلودنا رجالن 7.235 ك 7.2 3 3 يبلطال ان لالن معناتنو